መድኃኒት የማን ነው? አሞኛል። መድኃኒት የማን ነው? እስኪ እንደዚህ ተጫውተሽ ታውቂያለሽ? አውቃለሁ። ተጫውተሽ ታውቂያለሽ? አውቃለሁ። ግን ተጫውተሽ ታውቂያለሽ? ወደዚህ ዘራፍ ቀርብ ነው አመጣ። ተጫውተሽ ታውቂያለሽ? እኔ ምን አናደደኝ? እኔም እኮ የራሴ ህይወት አለኝ እኮ። ምን መረጥክ ማለት ነው? ምንድን ነገር ሳሚ የፈለገ ቢጣላ ወይም በደስታው ወይም በሀዘኑ መገናኘታችን አይቀርም አይደለ? ሰው እንደዚህ ሊገናኝ ደግሞ መጥፎ ቃል ማውጣት የለበትም፣ መጥፎ ቃል መናገር የለበትም ላለው እንደኔ። እስኪ ሰላም በሉን። አዳም ዝንጅብል ደግሞ ኮረሪማ በበርበሬ ቀርቶ መጣልን በዜማ እያልኩኝ በመሀል የእሷንን እንትን ሳዳምቅ ነበር ማለት ነው። አትናገሩ እሺ። በድምፅ ስለሆነ ችግር የለውም። በድምፃችን በራሳችን ስለሆነ ሳስፔንስ። ዝንጅብል ዝንጅብል እናንተ የእናንተ ዝንጅብል አለ እናንተ ለእኔ ማናለኝ ማለልበል። እንግዲህ ይህ ነው እናበሩጠው እንደዚህ እናበሩጠው ለመቁጣን አስቸግራል። እያሳለኝ ነው ቤተሰብ። እንግዲህ መድኃኒት ፈልጋለሁ። መድኃኒቴ ደግሞ ማን ነው? መድኃኒቴ ማን ነው? መድኃኒቴ ማን ነው? አሞኛል። መድኃኒቴ ማን ነው? እስኪ እንደዚህ ተጫውተሽ ታውቂያለሽ? መድኃኒቴ ማን እንደሆነ ቤተሰብ ልምረጥ። የት አለውና ነው ሲጀመር? ሙት ይዟል እንደ ሰው በእናትህ። ቤተሰብ ሰላም ብለናል። በክርስቶስ ስም ሰላማችሁ ይብዛ። ገኒ ምንድን ነው የተናደድሽ ትምስ ያለሽ? አይ አንተ ብዙ ጊዜ ሳይ በቃ ራስህን በጣም ማኔጅ አደርጋለሁ ማለት ነው። ማኔጅ ማድረግ አለብኝ። ማኔጅ ማኔጅ አድርገህ ታዲያ ምን ይላሉ ብለህ ነው ማለት ነው? እኛውን ለምሳሌ ብዙ ነገር እንትና እንትና ሲባል ምራቅ ሙልት ተደርጎ ነው እና እንደዚህ ብለን እኔ ምን አናደደኝ? እኔም እኮ የራሴ ህይወት አለኝ እኮ። ምን መረጥክ ማለት ነው? ምንድን ነገር ምንድናሽ? የራሴ ህይወት አለኝ። እዛ ጋ የራሴ ህይወት እየጠበቀኝ ነው። ማን ነው የራሴ ህይወት? ማን ነው? የሆነ አዲስ ሰው እያመጣ ነበረ። ለአንተ እያነገርኩ ነው እንዴ? አርቲስት ነው። አርቲስት አርቲስት አርቲስቶች አሉ የሚፈቀረው። ከአርቲስት ውጭም ሊሆን ይችላል። እሺ፣ ከአርቲስት ውጮቹ ናቸው። ስለዚህ ዛሬ ደግሞ ጻፈሽ እንዴት ነው? አምሮብሻል። እኔ ሁሌ እንደዚህ እኮ ነኝ። ዛሬ በደስታሽ ቀን እያናደድሽ ነው። ይቅርታ እንግዲህ። ኧረ እኔ ለምን እናደዳለሁ? ለምን እናደዳለሁ? ለምን እናደዳለሁ? ትባጅልናለሽ እንዴ? እኔ ምን የነ ባልሶላ ታዲያ ተጋፋው ምን ብራ? አረ እያልሽ ነበር አይደል? እንዲህ በሚዲያ እኮ ጭራሽ በቃ እኔ እያለሁ ብርሃኑ አያገባም እያልሽ ሰዎች ሁሉ እያንገራገርሽብኝ። ምን ያንገራግራሉ ሰዎቹ? ለምን ያንገራግራሉ? እኔ እንጃ። እስቲ አንተ ፍቅር ያለው በልና ስራ። ሁሌ በሴት ዙሪያ ላይ እንደዚህ አትስራ። ምን ሰርቷል እኮ በእኔ? ምን ብሎ አፍቅሬያታለሁ ብሎ ሰርቷል? አረ እኛ ላይ ነው። ስንት ሴት ሞልቷል አሁን እንደዚህ ብሎ በቃ ሱሪ ቅድድ ያለ በቃ ልብሱን ልቅልቅ አድርጎ አፈቀርኩ ብሎ መስራት ሁሌ በእኛ ዙሪያ በቃ እንትና እንደዚህ ልጥፍ ማለት ትወዳለህ። ማስቲካ ይመስል ልጥፍ ብለህ አይኔን እኔ አትይ። ምን አገባኝ? እዛው ደህና ስራ። ሳሚኝ እዛ
سامي ساو يفلق بيتعلى وين بدرستا وين بهازون مجنانية تاچن أيكر ما دللا ساو ندزي لي جنانية دكمو متفوق على ما وطاتي لبتم متفوق على من نجري لبتم لالو عندني إسكي سلام بروني أسكت مسلي ما درب. ناتورو بده لين أنت اللي مارك بكرة سلام من قال الكاتم. فرانك في سلاش يلقونه. ما أنا فرانك ما نم متشم ما يسوي. جني دمو وين نكرشات وين نكرشات كارونا جني فرانك تندش بنتي ناتشورا كسر ما أنتي لني كم مجمع مرام دك مجمع مرام نكرش أنا يعني فرانك أنتي كسر روش جني ما نم ما يسوي فرانك توت علش تنادا ترى أوت علش سوتش جروب توت تنادا توت علش لو بالله خسر تناش كل تنادا وات سيريوم سلام يا بري بيت سوتش هاي ديت مثلا من نكاجر على سسرة مالتنا ولم مثلا جمن أهول ليجي مطول عندنا نكجر حساب وتشو لون دمت بمتاو بسرعة مسكرين ومنا من نور سريعة بوما لثنونا بري راسوا قالنا إيش يجاتو من سيلو مثنونا بزوجيني أورنت يالنا يوتي نسوي كتير ما لثنونا عندي عرس أنا يدرس يدرس كت شو عربي درس جبيت زواد ريم تاك على زا سن هيد مالتني يوم لي عرس ساعات منا من لجون دوم مصر ساعات أنا ستي عن كل 10 كيلو أنتنا بس وتشك مينو كزاني شوارو بيت عصر ساس درس ساس ترى بتعمله إذا نجت على القصة ما لنه سلزي هون من تلا لهون ست علوزي جور بيت تطالت ومن بلو دجن عرضت من نبرة دجن عدم عرضت من ست أمر بن هاي مروي هلو بتعبك عارف لم ليلا الزاو بس ست على بس ست دباد دبي زالي دبوي تأمره تفات بتفات الزالي هونا كل مرة ميوسطونه بتعمي كبدان بيسرب عليه جورو اسمام السن مراسو بران كارغون اقرمن سلازي جورو اسمام جورو اسمام بالبيت بالسن مراسو سنقا برين باكيتو على استاوك سلازي عاو اللي جم زقابي اللي تبع سجلين واللي جم تفرطو لنيانا عيمرو يسهب سب بسين معناتنا هلو نقري مطعم لني برياك على الزيس مطعم تيك توك لعنج راسو تاكين يان لكنا ساو البكا بني نكيري مني نومي نافقه مالتنا هنا يا زت يعني رأس من النوسيلين يعني كاميرا دكينه نمره بزوج زبري ما كليك كاميرا دكينه حساب يرأس يقول زاني نمره ما تقولنا كل اللي جيك هذا عزب والله قايم روي والله أهون إخزابير مسكين دستين نهون فرانك من سران سران مسايون كزيو مدو أتن سوهم دستين لهم مزنان نبت هذا دس هذا دس نقدر تزن مال على يعني ببرانك على لما أبي تسوي شيء لبارجو هون برانك إذا ما تقبله لمن ويلي أصل بس كلان يعني بن نزي برانك ساي وليلي تاي تو تسمتو ما يتو قطن نجي من تو أنا راسي ما دس لا لا ما دس لا لا أبي سرقو إذا ما كنت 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 عارف عارف سراوتشن يا مت أن الناس يتشوالن إن أنت دمو بلايك بكومنت بشر أو يا برتا تاتشون إن أقعلو بدنا بدنا متعبرة تاتو ليه بلت أدمو إن يا بس ندي بس ندي شيري لا من الله أو بيتسبو تاتشين إن جدي ياو كنينا تيجي ويمزاف زاري عبرن تكستنا البني بيت مالتنا عدد ديشنا قروتشن إذا الله شن متعلن زاريا بجني بيتنا ويتجيني أنا قديم قدرت على مكافر سلونا بزازريا نو يا ورانو يا عندي عنده دست سيلو عن ليلا يوم دست سيلو الله رلا قرب بيت أنا يدا أنتم دنا عند تاريخ بالا قرب بيت دست نياسيون ويم دمو إسراب على دربا قادني دست نياسيون ويم سيهون ينانتا قادنيا دستنيا سيهون ننانتا دستنيا تونا الله شو مالتنا نقولي ننانتا دكمو عند الله يسلونا شو دست بلونيا بما يربانا قرنا برا انتني الله شو الله اللي عنده يتعان عينة انتنو نا بما يربانا قرنا مو قادنيا نتن ماتات يكبدال يو عنشم اونت اني مالك دونا قر
ተጣልተሽ ምራሱ ገነት ጥሩ ነገር አርጋልኛለሽ ገነትን እንትናለለም አብሪኮን ሳይቀር ማለት ነው የሁለት ያደረጉልኝ ነገር አራሳም እያልሽ ነው እንትን ያረክሽው ገንም ቢሆን አሁን ዛሬ በራሷ ቪዲዮ ስለ አብሪኮስ ታወራ ነበር ትክክለኛ ይሄ ነው ሰው ማለት እንደዚህ ነው የተደረገነት የተደረገለት ነገር አለመርሳት ማለት ነው ምክንያቱም እግዚአብሔርም እንትን የሚለው ነገር ስለሆነ ያደረገልን ነገር አንድ ሰው ያደረገልን ነገር መርሳት የለብንም ለምሳሌ ዝንጅብል የሚለውን በየቪዲዮዋ እሷ ትስታረግ ነበር በየቪዲዮዋ እሷ እናንተ ዝንጅብል እናንተ ኮረሌ ማያል ስትናገር ስትናገር የሆነ ጊዜ ልዘፍ ነው ነኝ አለች ልዘፍ ነው ነኝ ስትል አረ ጥሩ እንግዲህ አዘፈኙ ምናምን አለ ከዛ አብሪኮ ግጥምና ዜማውን እንት ልበልልሽ አላት እኔ ደግሞ ሙዚቃውን እቀርጽልሻለሁ ኤዲት አርግልሻለሁ አልኳት ማለት ነው በዛ ውስጥ እንትን አለን ከዛ በኋላ አብሪኮ እንትን አርጎ ሲሰጣት ዜማውን ያብሪኮን ግጥሙን ደግሞ ዝንጅብል ዝንጅብል እናንተ ዝንጅብል ምትለውን ብቻ ነው የወሰደችው ሌላውን ወይ አልተያዛትም ወይ ደግሞ እንግዲህ አልወደደችው ማለቀ ተተዋለች ዝንጅብል ዝንጅብል ከሚለው በኋላ የነበረው ተተዋለች አልያዛቱ ለይሁን ጥሩ ይሁን ያልሰማውት እንደውም ልስማው ብያት ነበር አጥፍተዋለች እቺ መጀመሪያ ዝንጅብል ዝንጅብል የምትለውን ብቻ ነው ያዘቻት ከዛ በኋላ ስቱዲዮ ሄደን ዝንጅብል ዝንጅብል የምትለው ብቻ በጣም ትንሽ ናት ትንሽ ስትሆን አዎ እዛ በኋላ ስቱዲዮ ውስጥ ስለ ማርያም ቅመሞች ጨመርንበት ማለት ነው ዜማው እንዳለ ሆኖ ግጥም ጨምረንበት ተርዘም አርገን ሰራነው ማለት ነው በዚሁ አጋጣሚ ያው ኳየሩን የገባሁት እኔ ነኝ ወይ ማዋከቢያው ያዝ እንግዲህ ምናምን ቢል ማዋከብ ያለው ያንን ካፍታራም ብዙዎች ቦታ ላይ ማለህበት መሰለኝ አዎ ጤና አዳም ዝንጅብል ደሞ ኮረሪማ በበርበሬ ቀርቶ መጣልን በዜማ ምናምን ቢለው በእንትም ይያልኩኝ ጤና አዳም ዝንጅብል ደሞ ኮረሪማ በበርበሬ ቀርቶ መጣልን በዜማ ይያልኩኝ በመሃል የሷነን እንት ሳዳምቅ ነበር ማለት ነው አትናገሩ እሺ በድምጽ ስለሆነ ችግር የለም በድምጻችን በራሳችን ስለሆነ ሳስፔንስ እንዲሆኑ ነው በራስ ይቻላል የተሰራው ነው እንጂ በራስሽ ድምጽ ይቻላል አሁን የማንኛውም ዘፈን ራስ እየዘፈንሽ ማቅረብ ትችያለሽ እና አዎ እና አሪፍ ነው ማዋከቢያው እንደዛ ያልኩ በየመሃሉ ገብቼበታለሁ አዎ በይላቸው የማዳም ቀመሞች ሲያንሳቸው ነው ምናምን የሚላለ በየመሃሉ ያዋከፉ ይገባውበት ማለት ነው መመስገን ይገባቸዋል መመስገን ይገባቸዋል ምናምን ይያልኩኝ በመሃል ሳዋከብ ነበርና በጣም ደስ የሚል ነው እንግዲህ ነገ ቀረጻውና ካሄዳለን ከዛ በሚቀጥለው ያው ኤዲቲንጉ መቼ እንደሚያልቅ አይታወቅም ኤዲቲንጉን ሰርተን ወደ እናንተ እናደርሳለን ማለት ነው ቀዳሚና ሁድማ ያው ኤዲቲንጉ እንግዲህ ቀስ ብሎ በደንብ በሰል ብሎ መሰራ ስለላለበት መቼ እንደሚያልቅ አይታወቅም ነገ ቀረጻው ያልቃል እኮ ነገ ቢያልቅም ትጀምራታለህ መጀመር ጀምራለሁ ወዲያው ችግር የለም እንደዛ አድርገን ሰራ አድርገን ወደ እናንተ እናደርሳለን ያው ለረጅም ጊዜ ወይም አምስት ቆየን ኮስ ያጓጓናችሁ ቆይቷል ስለዚህ ይለቀቅ ነው እኛ ግፋቢል ቃል የምትገባልኝ እዚህ ጋር ነገ ጨርሳለን ከሰዓት 2 ቀን 3 ቀን ብትል ነገ ምንድነው ማክሰኞ ሮብ ሐሙስ አርብ ቅዳሜ ሰኞ ብታደርስልን ቃል እንገባለን ነው ሰኞ ሙዚቃ ሲለቀቅ እኮ ቀን ሰኞ አይለቀቅ አይለቀቅም ወይ ሐሙስ ቀን አረ እኔ ችግር የለብኝ አይደል ችግር የለው ዋናው አሪፍ ነው እንዲሰራ ነው የሚፈልገው ስለዚህ በዚህ አጋጣሚ ለነገሩ ችግር የለም ብሬ በዚህ በኩል ችግር የለም አይታማምና ሁሌ በቪዲዮ ምናምን እንኳን እንደዚህ ቢስል ከኔት በልጫለሽ ነው እንደሚለው እጅት በጣም አርጌ በእኔ ቤተሰብ በሁላችንም አመሰግናለሁና ስለቀቀ አመስጋናሽን ታመጪና እዚጋ ሌላ ቪዲዮም እንሰራለን ይሄን ተንካለ ወዳ ሳምረም ማለት ነው ስለዚህ እኔ ግጥሙን የተውኩ ስለሆነት ከሆነ የቀረው ለምን እንደው ታቃለ ያ እሱ ወሰጠኝ በቀንተን የሚል ኮ መድኑ የሚል ለምን ይችኛዋ ሄዳ ብዙ መሄድ አለበት እንደዚህ ማለት ነው ገባህ እና አንደኛ ነገር ደግሞ ስትለው በጣም እንትን ይላል ይከብዳልና ሲባል የሰጠኝ በጣም ይከብዳልና አንደኛ ነገር ደግሞ ከኔ ጋር አልሄድም ማለት ነው ድምጽ ጋር አልሄደም ልክ እኔ ይሄንንም ደስ እንዳለሽ አለኝ ማለት ነውና ስለዚህ በዚህ ቢሆን ስለው ቀራለው ማለት ነው ይሄ ደግሞ ስራ ደግሞ ሁላችንም ተነጋግረን ምንም ቢሆን ደስ ይላል ማለት ነው
كازان دوم كل كيلها لو مالن نصو كن كبدو نارا بلاني أفترنجي كبدو علي كبدا ليه كبدا ليالون دوم الزابو طالي مالن نام حمل أسرازت أيس النسرة عاد الناشو وين نام ستلين يعني بزيس السوس يزفنهم هي كبدا تلك على اللي على منام السن بزاو كراس كابي كده مثلا كنا إني أبان نصايم فتاري بارون على اللي مينو يهي هون على المبلن على حسب نوم بزال أم عارف عارف بزال أي متم بلوم بتكون تزي مالنا لما جرس يوم مو يبقى مالنا ثم نانيا بعد كم من تصوال بديك عند ملين يجا باي مثلنا يجا والله سكيس كيس كيس كي لما استوى كي أكل ده تنش كان جبار كيس تنجو تلون عبر نسكي نمكره سنجبل سنجبل لنانته ينانتا زنجبل على نانتا لني معنا لني معنا لبال قريه انهم اين نبرا مجمرا يازتشو كذا بوالا ايو ليلوش كت اموتشن اني انا عندي سرابال درباي كت اموتشن جمر نبت كذا بوالا ما واكب يون فزياد قات امي عارف عبدين بزياد قات امي بات ام تيقار جي اما سرقنا لما لنونا እናንተ እንዳላችሁኝ አይደለም በቃ ይቆጣል ምናምን ብላችሁኝ ነበር አብድዬ በዚያ አጋጣሚ አንተ በጣም ተባብረኛል ጅጋር ይያስተናል ወነት ነው ለምን መሰለ እንደዚህ የሚተባብ እንትን የሚያረው መልካም የሚያረጉልን እንታላመሰገነ እንትን አይባልም በጣም አይዞሽ ይያለኝ አትፍሪ ጎበዝ ጎበዝ ነሽ ጀግና ነሽ ይያለ እና እሱ እንደውም በቲክቶክ ነው ትንሽ ትንሽ የሚያቀኝና በጣም ትግስተኒ በመጀመሪያ እናንተ እንዳወራ በቃ ነኝ ዝም ብዬ መለሳለሁ ነበር ያልኩ በፊት እነሱ ሲሉኝም በደንብ ታላጠናሹ አይሄዱም በሉ ብሬ የሥራ ባልደረባችንን በሉ አወጣጡላ ብሎ ቁጭ ብሎ ማለት ነው እንደገና ድምጤን እየቀላ ምን ይያለ ማለት ነውና በጣም እንትን ሲልልን በጣም ትግስተኛ ሆኖ እንደዚህ አይነቱም ትግስተኛ ሰዎች አሉ እጅግ በጣም አርጌ ስም አመሰግናለሁ ያ በነገራችን ላይ ለማጠናከር ፈልገን ነው መጀመሪያ በደም ሳታጠኝ መሄድ ማለት በጣም ከባድ ነው አሁን አሁን ያለችው ነው እንግዲህ ይዛ ሄደችው መጀመሪያ ይዛ ስትሄድ ማለት ነው ወደ ስቱዲዮችም ብቻ ይዞ መሄድ በጣም ከባድ ነው ቻው ምንም እንትን አላለችም አጭር ነች በጣም አሁን ያልሻትን ነው እንግዲህ ዘሽርሽውና ከዛ በኋላ ያውሱም እዛብይ ስለ አብዲ ማለት በጣም ምርጥ ሰው ነው እሷ ተዘጋይታ ወይም ደግሞ ሙሉን ይዛው እንድትሄድ ፈልጌ ነው እኔ እሱ እንትና በነገራችን ላይ አቀናማሪው በሙሉ አብዲ የዋስ ስለሆነ ነው እንጂ ተዘጋይተሽ ሙሉ ይዘሽ ካል የራሳቸውን ስራ ሌላ ስራ መስራት ስለሚፈልጉ እዛ ላይ አሁን እኛን ግጥም ጨምሩላት ብሎ እዛ ግጥሙን አጥንተን ምናምን ነው ውለን ነው እንግዲህ እንደዛ አርጎ ሲሰራ ውሎ ነው እንትን ያረጋላትና አብዲ በጣም ምርጥና የዋህ ልጅ ነው በዛ መልክ አይደለም ግጥም ይሆነው በደንብ አጠንቶ ነው የሚከደውና አራ አሁን ሌላም አለኝ ይሄንን ነውና በደንብ አጠናዋለሁ አሁን ልጅም ስላለ ማለት ነውና ሌሎችም ደግሞ ብለውኛል እንደዚህ ርሱ ይጣፍና ማለት ነው በይጣፍና እንዳብሪኮ ማለት ቦዲው አርጎ ማለት ነው በባ ቦዲው ያረጉልኝና ሁሌ እኔ ያንን እንትን ለዋለሁና ሲያውን በጣም ጭንቅላቴ በጣም ፋስት ነሽ እንዴ እንደዚህ አይነት ነገር እኮ በተለይ እንትን ላይ ጤና አዳም ላይ ትርጉም ወጥቶብ እነኛ ሰው በጣም ነው የደነገጡት ጤና አዳም ማለት በጣም ትርጉም አለው አሉ ማለት ነው በተለይ ጤና አዳም ላይ በጣም ትርጉሞችን ታይቶም ተሰምቶም የማይታወቅ ነውና በርችልን የኛ ጀግና እንደዚህ እንዴት አሰብሽ ምናምን ሲሉ እኔም እንደ ድንግት ማላሰብኩትም ነበርና አንድ ነገር እኮ ወደ እንት ስትመጣ አታስበው ገባ ከዛ እኔ እንደ ቀልድ ነው እንግዲህ አልናው ትዚህ ለሃል ያችን እንትናን ቪዲዮ ስንሰራቆ ነው ኤፍሬም ቪዲዮ ማለት ነው እና እኔ እናንተ ቀመም እናንተ ጅንጅብል ማም ይያልኩኝ ከዛ እንትንም አላልንምና ስለዚህ አንዳንዴ ሳታስቡት ነውና ሐሳብ ምንም ነው ነው ማለት ነው እና ከዛ ሁሌ እንደዚህ ስለ ከዛ አንድ ቀን ተሰብስበን ነውና እንዴ ይሆናል በቃ እንዴ ይሄን ብዘፍ ነው አልኩኝ በቃና ከዛ በኋላ ያሰመናለኝ እንዴ አንቺ ደሞ በጤና አዳምና በጅንጅብል ቢጫው ባብሎ ድመጣ አንቺ ደሞ በበርችና ለማይን ለመስማት ያቃና እንደዚህ አይነት ንግንትኖች ስለማይታወቅ ነውና ደሞ ስለመዳም ቀመሞ ሲል በጣም ባው ነው የመጣውና ይሄን ነገር ሲዘምን በጣም ጎበዝ በጣም ተሰምቶም ማይታወቀው ነው እና ምናም ስላለ በዚህ ወርችና እና ሌሎችም ደግሞ ብዙዎች ስላሉ ገባ ያችን ደግሞ እንደዚህ ተጠንቶ ማለት ነው በኦዲዮ እንደዚህ ሲላካለኝ የደጋግም ስታጠናው ገባ አሁን ጅንጅብል ስተኛ ምላታለሁ ሁሌም አንዴ ነው አፍሰው ማለት ሸምድ ትጃታለሁና ሌላውንም ደግሞ ከጣማን በይብልሽ አሁን አትያትም
يمن ما تايهونا لتجيك بتاع من نامس أجنال لن سلام على شو يبزا نورتاج شو عارف كويتان برا thank you نامس أجنال لن يا وانت كربا من نجا جراش الراس بتاع تلك نجارنا بتاع من نامس أجنال شو نانتنم زابير استلين زابير أكبر لين وداتشو هلا